Si, basé en vidéo, c'est l'autonomic nervous system. Ça m'a dit, il y a une vidéo en Serral. Maintenant, on va aller voir l'autonomic nervous system. On a raté cette vidéo. Nervous system. በሁለት እንከፍለዋለን። ነርቭስ ሲስተም ሴንትራል ነርቭስ ሲስተም ኤንድ ፕሪፌሪያል ነርቭስ ሲስተም በማለት እንከፍለዋለን እና ሴንትራል ነርቭስ ሲስተም ያው ብሬን እና ስፓይናል ኮድን ኮኦርዲኔት የሚያደርግ ሲሆን፣ ፕሪፌሪያል ነርቭስ ሲስተም ደግሞ ሲምፓታቲክ ነርቭስ ሲስተም ኤንድ ደግሞ ሶማቲክ ነርቭስ ሲስተም እና አውቶኖሚክ ነርቭስ ሲስተም እንለዋለን። አውቶኖሚክ ነው አክቹዋሊ በዚህ ቻፕተር ላይ የምናየው። አውቶኖሚክ ነርቭስ ሲስተም ሲምፓታቲክ፣ ፓራሲምፓታቲክ እና ኢንትሪክ በመባል ክላሲፋይ ይደረጋል ማለት ነው። ሌላው አውቶኖሚክ ነርቭስ ሲስተም እንመልከት። አውቶኖሚክ ነርቭስ ሲስተም ማለት ኢንቮለንተሪ የሆኑ አክሽኖችን ኮንትሮል የሚያደርግልን ነው ማለት ነው። ኮንትሮል የሚያደርግልን ነርቭ ነው ማለት ነው። ስለዚህ ኢንቮለንተሪ ማለት ዊዛውት ኮንትሮል ማለት ነው። ማንቆጣጠራቸው ቮለንተሪ ያልሆኑ ነገሮችን ሁሉ ኮንትሮል የሚያደርግልን ነርቭ ሲስተም አውቶኖሚክ ነርቭ ሲስተም እንለዋለን ማለት ነው። ላይክ ኢፌክተር ሰሎችም አሏቸው። ለምሳሌ ስሙዝ መስል፣ ካርዲያክ መስል እንዲወርሶ ኤግዞክራይን ግላንድ እንለዋለን ከአውቶኖሚክ ነርቭ ሲስተም ላይ ማለት ነው። ስለዚህ እነዚህ ነገሮች አሉ ማለት ነው። ስለዚህ ሌላው ሶማቲክ ነርቭ ሲስተም ነው። ሶማቲክ ነርቭ ሲስተም ኢነርቬት የሚያደርገው ስኬሌተል መስል ነው። ስኬሌተል መስል ላይ ነው ኢነርቬት የሚያደርገው። በት ኢዝ ኖት ኢት ኢዝ ቮለንተሪ ኮንትሮል። አውቶኖሚክ ነርቭ ሲስተም ኢንቮለንተሪ ነው። በት ሶማቲክ ግን ቮለንተሪ ኮንትሮል ኦፍ ስኬሌተል መስል ነው ማለት ነው። ሌላው በዚህኛው ግራፍ ላይ የምናየው ነገር ደግሞ ምንድን ነው? ሶማቲክ ነርቭ ሲስተም ያው የራሱ ኒውሮን እንደሆነ እንትን ብለናል እና ከሌሎቹ ከአውቶኖሚክ ነርቭ ሲስተም የሚለያይባቸው ነገሮች አሉ። አክቹዋሊ ምንድነው እሱ ነገር ደግሞ ሶማቲክ ነርቭ ሲስተም ጋንግሊዮን የለውም። አንድ ኒውሮን ብቻ ነው ያለው። ቀጥ ያለ አንድ ኒውሮን ብቻ ነው ያለው ማለት ነው። ስለዚህ ሶማቲክ ነርቭ ሲስተም እንደምታዩት እዚህ ጋር ጋንግሊዮን እንትን አለ፣ ሲኤንኤስ አለ። ሲኤንኤስ ቀጥ ብሎ ኒውሮኑ ከዛ በኋላ ሪሴፕተሮች አሉ፣ ሪሊዝ የሚያደርጋቸው ኢንዛይምንትኖች አሉ። አሲታይኮሊን ሪሊዝ ያደርጋል፣ ከዛ ባይንድ ከኢፌክተሩ ጋር ባይንድ ያደርጋል ማለት ነው። በት አውቶኖሚክ ነርቭ ሲስተም ላይ ደግሞ ሲምፓታቲክ እና ፓራሲምፓታቲክ ብለን እንከፍለዋለን። እዚህ ጋር እንደምታየው ሲኤንኤስ አለ። ሲኤንኤስ ተነስቶ ኒውሮን ይሄዳል፣ እዚህ ጋር ጋንግሊዮኒክ ያገኛል ማለት ነው። ጋንግሊዮኒክ ኦር ፕሪ ሲናፕቲክ የምንለው ማለት ነው እና ኦር ፕሪ ጋንግሊዮኒክ የምንለው ማለት ስለዚህ የሲምፓታቲክ እና የፓራሲምፓታቲክ ፕሪ ጋንግሊዮኒክ ኒውሮናቸው ሶሪ የሲምፓታቲክ እና ፓራሲምፓታቲክ ፕሪጋንግሊዮናቸው የሲምፓታቲክ አሲታይኮሊንን ነው በሪሊዝ የሚያደርገው። ኦልሶ ፓራሲምፓታቲክም አሲታይኮሊንን ሪሊዝ ያደርጋል። በሲምፓታቲክ ላይ ኒውሮኑ ሾርት ነው። ሲምፓታቲክ ፕሪሳይናፕቲኩ ማለት ነው። በት ፓራሲምፓታቲክ ደግሞ ፕሪሳይናፕቲኩ ሎንግ ነው ማለት ነው። እንደዛው ማለት ነው። ስለዚህ ሲምፓታቲክ ላይ ደግሞ ሌላው ከጋንግሊዮን እስከ ኢፌክተር ኦርጋን ድረስ የሚሄደው ኒውሮን ደግሞ በጣም ሎንግ ነው። በት ፓራሲምፓታቲክ ላይ ደግሞ ያለው ከጋንግሊዮን እስከ ኢፌክተር ኦርጋን የሚሄደው ኒውሮን ሾርት ነው ማለት ነው። ስለዚህ ሪሊዝም የሚያደርግባቸው ነገሮች ይለያያሉ። የሲምፓታቲክ ፖስት ሲናፕቲክ ሪሊዝ የሚያደርጉ ኖርኤፒነፍሪን ነው። በት ፓራሲምፓታቲክ ግን ፖስት ሲናፕቲካሊ ሪሊዝ የሚያደርገው አሲታይ ኮሊን ነው ማለት ነው። ስለዚህ ኦርጋን ኢፌክተር ኦርጋኖቹ ቅድም እንደተባባልነው አውቶኖሚክ ነርቭ ሲስተም ላይ ስሙዝ መስል፣ ግላንድ፣ ካርዲያክ መስል ናቸው ማለት ነው። ሌላው አውቶኖሚክ ነርቭ ሲስተም ያው በዚህኛው እንደያየ ነው በሁለት እንደምንከፍለው ሲምፓታቲክ ነርቭ ሲስተም ኦር ፓራሲምፓታቲክ ነርቭ ሲስተም እንለዋለን። ቶራክ ክላምበር ማለት ቶራሲክ ክላምበር ነው ማለት ነው። ፓራሲምፓታቲክ እንደዚሁ ክራኒዮስካራል ይላል። ክራኒያል ነርቭ እና ስካራል ነርቭ እንዳለ ሁሉ ማለት ነው። ስለዚህ እነዚህ ነገሮች አሉ። ሞር ይሄኛው ቴብል የሚያሳየው ቅድም በቴብሉ ላይ እንዳሳየኋችሁ በዛ ቴብል ላይ ያለውን ነገር ነው ስፔሲፊክሊ በዚህ ላይ የሚያሳዩ። ስለዚህ ሌንግዝ ኦፍ ፕሪጋንግሊዮኒክ ሾርት ሎንግ። ሲምፓታቲክ ሾርት ነው፣ ያኛው ሎንግ ነው። ኒውሮትራንስሚተር አሲታይኮሊን ፕሪሲናፕቲክ ላይ ኦር ኢን ዘ ጋንግሊዮን የሁለቱም
ሲምፕታቲክም የፓራሲምፕታቲክም ሾርት ኤንድ ሎንግ አሚን አሲቲያኮሊን ነው የሁለቱ ሪሴፕተራቸውም ኒኮቲኒክ ነው ዘሴም ነው። ሌንግዝ ኦፍ ፖስት ሲናፕቲክ ሊግን ሲምፕታቲክ ሎንግ ነው ያኛው ግን ሾርት ነው ፖስት ፓራሲምፕታቲክ ሊግ ማለት እና ኢፌክት ኦርጋናቸው ዘሴም ነው። በሶማቲክ ግን እስኬሌተል መስል እንደሆነ ሪሜምበር ልናደርግ ይገባል። ኒውሮ ትራንስሚተራቸው የሲምፕታቲክ ኖርፒነፍሪን ነው የዛኛው አሲቲያኮሊን ነው። የፓራሲምፕታቲክ አዘጋንግሊዮን እንደ አፌክተር ኦርጋን ተመሳሳይ የሆነ ኒውሮ ትራንስሚተር ነው ያለው ማለት ነው። አሲቲያኮሊን አሲቲያኮሊን ነው። በሲምፕታቲክ ሊግን ኒኮቲኒክ ኖርፒነፍሪን አለምን አሲቲያኮሊን ኖርፒነፍሪን ነው ማለት ነው። ሪሴፕተር ታይፖች አሉ። የሲምፕታቲክ ሪሴፕተር ታይፑ አልፋ ዋን አልፋ ቱ ቤታ ዋን እንደ ቤታ ቱ ብለን እንከፍለዋለን። የፓራሲምፕታቲክ ደግሞ ሙስካርኒክ ነው ማለት ነው። ስለዚህ ሲምፕታቲክ ስንል ኢንክሪዝ ፋይት ኤንድ ፍላይት ሪስፖንስ ነው። ፓራሲምፕታቲክ ደግሞ ሬስት ዳይጀስት እንለዋለን። በጣም ኦፖዚት የሆኑ የተለያዩ ዳይሬክሽኖች ናቸው ማለት ነው። ለምሳሌ አንድ ሰው ቁጭ በሚልበት ጊዜ ወይ ሬስት በሚያደርግበት ጊዜ ፓራሲምፕታቲኩ ኢንክሪዝ ይሆናል፣ ሲምፕታቲኩ ደግሞ ዲክሪዝ ይሆናል ማለት ነው። ቢኮዝ ኦፍ የተለያየ አይነት ዳይሬክሽን ስለሆነ ማለት ነው። ስለዚህ በዚች ኢሜጅ ላይ እንደምናየው ሬስት በሚያደርግበት ጊዜ ያኛው ዳውን የሆነ እንትን ይላል ማለት ነው። እዚህ ጋር አሁን ልክ በሚተኛበት ጊዜ ፓራሲምፕታቲክ ኢንክሪዝ ይሆናል፣ ሲምፕታቲክ ግን ዲክሪዝ ይሆናል። ወኔቨር ፋይት ኤንድ ፍላይት ደግሞ ኢንክሪዝ ይሆናል ሲምፕታቲክ፣ ፓራሲምፕታቲክ ደግሞ ዲክሪዝ ይሆናል ማለት ነው። ስለዚህ ኦፖዚት ዳይሬክሽን አላቸው ማለት ነው። አውቶኖሚክ ኒውሮ ትራንስሚተር አሲቲያኮሊን እና ኖርፒነፍሪን ነው። ቅድም እንደተባባልንበት ሲምፕታቲክ እና ፓራሲምፕታቲክ ላይ ያየናቸው ሁለት ኒውሮ ትራንስሚተሮች አሉ። አሲቲያኮሊን ፓራሲምፕታቲክ ላይ በጋንግሊዮንም በኢፌክተር ኦርጋን ተመሳሳይ ነው። በሲምፕታቲክ ላይ ግን ኢንደ ጋንግሊዮን አሲቲያኮሊን እና በኢፌክተር ኦርጋን ግን ኖርፒነፍሪን ነው ማለት። ስለዚህ እነዚህ ኒውሮ ትራንስሚተር ትሪ ሜጀር ሳይት አላቸው። አውቶኖሚ ጋንግሊያ አውቶኖሚክ ጋንግሊያ ላይ ያላቸው ነገር አለ፣ ኒውሮ ኢፌክተር ኦርጋን ጃንክሽን ላይ አለ፣ እንደገና ሶማቲክ ሞተር ስኬሌተን ላይ አለ ማለት። ስለዚህ አሲቲያኮሊን ምንድን ነው የሚለውን ነገር ስንመለከት አሲቲያኮሊን ኢት ኢዝ ኒውሮ ትራንስሚተርስ ኦል አውቶኖሚክ ጋንግሊያ ኦል ፓራሲምፕታቲክስ ኒውሮ ኢፌክተር ጃንክሽን እንደዚህ ባሉ ማለት። ስለዚህ ኮሊነርጂክ ኒውሮን የምንለው ኒውሮኑ አሲቲያኮሊን ሪሊዝ የሚያደርግልን ኒውሮን ከሆነ ኮሊነርጂክ ኒውሮን እንለዋለን ማለት ነው። ኮሊነርጂክ ሪሴፕተር ደግሞ ሪሴፕተሩ አሲቲያኮሊንን ባይንድ የሚያደርግ ከሆነ ማለት ነው። ሪሴፕተሩ እና አሲቲያኮሊን ባይንድ የሚያደርግ ከሆነ ኮሊኖ ሪሴፕተር እንለዋለን። ዊች ሚንስ ሪሴፕተር ዊዝ ዊች አሲቲያኮሊን ኢንትራፕት እንደሚል ማለት ነው። ኮሊኖ ሚሚክ ድራግ የምንለው ደግሞ አሲቲያኮሊን ሚሚክ የሚያደርግ ከሆነ ደግሞ ከድራጎች ጋር ኢንትራክት የሚያደርግልን ከሆነ ነው። ኮሊኖ ሪሴፕተር አንታጎኒስት የምንለው ደግሞ ብሎክ ኮሊኖ ሪሴፕተር የሆኑት ድራጎችን ብሎክ የሚያደርግ ኦር አይ ድራግ ዛት አንታጎናይዝ ኤፌክት ኦፍ አሲቲያኮሊን የአሲቲያኮሊን ኢፌክት ብሎክ የሚያደርጉ ድራጎች ኮሊኖ ሪሴፕተር አንታጎኒስት እንለዋለን ማለት ነው። ኖርፒነፍሪን ደግሞ ኖርፒነፍሪን ኢዝ ኒውሮ ትራንስሚተር ነው። ኒውሮ ትራንስሚተር እንደመሆኑ መጠር ኢትስ ፖስትሲናፕቲክሊ ኢትስ ኤክሰፕት ዛዝ ሶ አድሬናርጂክ ኒውሮን እንደ ቀደሞ ኮሊነርጂክ ኒውሮን እና አሲቲያኮሊን ሪሊዝ ያደረግ ኒውሮን እንደምንለው ኖርፒነፍሪን ሪሊዝ የሚያደርግልን ከሆነ አድሬናርጂክ ኒውሮን እንለዋለን ማለት ነው። ስለዚህ አድሬኖ ሪሴፕተርም እንደዛው ተመሳሳይ ነው ማለት ነው። ከሪሴፕተሩ ኖርፒነፍሪን ኖርፒነፍሪን ኢንትራክት የሚያደርግ ከሆነ ነው። ሚሚቲክም ልክ እንደዛው አንታጎኒዝም ብሎክ የሚያደርጉ ድራጎችን አድሬኖ ሪሴፕተር አንታጎኒስት እንለዋለን ማለት ነው። ሪሴፕተሮችን ደግሞ እንመለከት። ኒውሮ ትራንስሚተሮችን አይተናል። ሪሴፕተሮችን ደግሞ ስናይ ሁለት አይነት ሪሴፕተሮች አሉ፣ ኒኮቲኒክ እና ሙስካርኒክ ነው። ኒኮቲኒክ ሞስትሊ ሲምፕታቲክ የምንጠቀመው ለሲምፕታቲክ ነርቭስ ሲስተም ኒኮቲኒክ ሪሴፕተር ነው። አት ቦት ሳይድ በፕሪ ጋንግሊዮኒክን ፖስት ጋንግሊዮኒክ ላይም የሚጠቀመው ኒኮቲኒክ ሪሴፕተር ነው። በት ፖስት እንታሚን ፓራሲምፕታቲክ ግን ኒኮቲኒክ አት ፕሪ ጋንግሊዮኒክ ኒኮቲኒክን ይጠቀም እና አት ፖስት ጋንግሊዮኒክ ግን ሙስካርኒክ ሪሴፕተር ጋር ነው ባይንድ የሚያደርግልን ማለት። ስለዚህ ኒኮቲኒክ ሪሴፕተር ዛት ፋውን አውቶኖሚክ እዚህ ጋር አሁን ያልኳቸው ነገሮች አሉ። በት እንደ አድሪናል ሜዱላ ፖስት ላይ የሚገኝ ነው ዋናው ኒኮቲኒክ። ሙስካርኒክም እንደዛው ተመሳሳይ የሆነ ፓራሲምፕታቲክ ላይ የሚገኝ ሪሴፕተር ነው ማለት ነው። ሌላው ሪሴፕተርስ ኦፍ ኖርኢፒነፍሪን ነው። ሪሴፕተርስ ኦፍ ኖርኢፒነፍሪን ኢንክሉድ አልፋ ኤንድ ቤታ አድሬኖ ሪሴፕተርስ ፈርዘር ክላሲፋይድ ኢንቱ
አልፋ ዋን አልፋ ቱ ቤታውን ቤታ ቱ ሪሴፕተርስ ብለን እንከፋፍላቸዋለን። አልፋ ዋን ያው ፖስት ሲናፕቲክሊ ስሙዝ መስል ላይ የሚገኝ ነው። ስሙዝ መስል እና ግላንድ ላይ የሚገኝ እንትን ነው ሪሴፕተር ነው። አልፋ ቱ ደግሞ ፕሪዶሚነትሊ ኢን ደ ፕሪሲናፕቲክ ላይ የሚገኝ ተርሚናል ነው። ሞስትሊ ብሬን እንደዚህ እንደዚህ ነገሮች አሉት ማለት ነው። ሪሜምበር በጣም ማስታወስ ያለብን ነገር ፎከስ ማድረግ ያለብን ነገር ምንድን ነው? አልፋውን ስሙዝ መስል እና ግላንድ እንደሆነ ነው። በት ቤታውን ደግሞ አተ ካርዲያክ ቲሹ እንደ ሀርት እንደዚህ ላይ የሚገኝ ነው። ቤታቱ ደግሞ ስሙዝ መስል እንደ ላንግ ግላንድ ላይ የሚገኝ ሪሴፕተር ነው ማለት ነው። ስለዚህ ስቴፕ ኢን ደ ኒውሮ ሂውመራል ትራንስሚሽን ይላል። ይሄኛው የስቴፓቸው ነው። ሞስት እንዴት ምን አይነት ስቴፕ አላቸው የሚለውን ነገር የሚያሳይ ነው ማለት ነው። ድራግ ኢንትራክሽን ድራግ አክት ኦፍ ኤንኤስ እንመልከት። ይህ በጣም ሰፊ የሆነ ሊሰን ነው። እንሞክራለን እንግዲህ ከቨር ለማድረግ ማለት ነው። ስለዚህ ኮሊነርጂክን እንመልከት። ኮሊነርጂክ ድራጎች ምንድን ናቸው? ኮሊነርጂክ ድራጎች አሉ። አንቲ ኮሊነርጂክ ድራጎች አሉ። አድሬነርጂክ ድራጎች አሉ። ሲምፓቲክ ሲምፕቶላይቲክ ድራጎች አሉ። ኮሊነርጂክ ድራጎች ምንድን ናቸው የሚለውን ነገር ስንመለከት ኮሊነርጂክ ድራጎች ኮሊነርጂክ አጎኒስት በሁለት እንከፍለዋለን። ዳይሬክት ኤንድ ኢንዳይሬክት ኮሊነርጂክ አጎኒስት ብለን እንከፍለዋለን። ዳይሬክት ኮሊነርጂክ አጎኒስት የምንላቸው አሴታይኮሊን አለ። አሴታይኮሊን ለምሳሌ ሌሎች ድራጎችም አሉ፣ ሜታኮሊን፣ ካርባኮል፣ ቤታኒኮል፣ ፒሎካርፒን፣ ሙስካን፣ ኒኮቲን። እነዚህ ድራጎች ዳይሬክት ኮሊነርጂክ አጎኒስት ናቸው። ሌላው ካርባኮሊን እንመልከት። ካርባኮል ዲፈር ፍሮም አሴታይኮሊን በት ኢት ኢዝ ሰብስቲቱት ካርቦማይል ግሩፕ ያለው ድራግ ነው። ኢት ኢዝ ዱ ቱ ያው ግሉኮማ ለግሉኮማ የምንጠቀመው ድራግ ነው። ቤታኒኮልም ልክ ተመሳሳይ የሆነ ኮምቢኔሽን ኦፍ አለው ከሜታይል ግሩፕ ነው። እንደዚህ ሴሌክቲቭ የሆነ አጎኒስት አለው ከሙስካኒክ ሪሴፕተር ነው። ኢንዲስ ሬዚስታንስ ቱ ዲግሬድ ኢን ዘ ኮሎኒስተሪስ ነው የሚለው ማለት። ስለዚህ ፋርማኮሎጂካል ኢፌክታቸውን ስንመለከት እያንዳንዱን ድራግ ፋርማኮሎጂካል ኢፌክት ቫሶዳይሌት ነው የሚያደርገው ቢኮዝ ኦፍ ኢት ኢዝ ፓራሲምፐታቲክ ነርቭ ሲስተም ፓራሲምፐታቲክ ቫሶዳይሌት ነው የሚያደርገው። ስለዚህ ኢትዝ ቫሶዳይሌት ያደርጋል። ዲክሪዝ ካርዲያክ ሬት ቢኮዝ ኦፍ ሬስት ኤንድ ዳይጀስት ስለሆነ ፓራሲምፐታቲክ፣ ስለዚህ ካርዲያክ ዲክሪዝ ነው የሚያደርገው ማለት ነው። ሌላው ደግሞ ካርዲያክ ኮንትራክሽንም እንደርሶ ዲክሪዝ ያደርጋል ማለት ነው። ጂአይቲ በት ኢንክሪዝ ነው የሚያደርገው ቢኮዝ ፓራሲምፐታቲክ ማለት ሬስት ኤንድ ዳይጀስት ነው። ጂአይቲ ኢንክሪዝ ስለሚያደርግ ማለት ነው። ስለዚህ ኢንክሪዝ ኢንተስታይናል ቶን ኤንድ ፕሪስታሊቲክ አክቲቪቲ ስቲሙሌሽን ኦፍ ሳሊቬሽን በጣም ሳሊቬሽን በጣም ስቲሙሌት ይሆናል። አሲድ ሴክሬሽን እንደዚሁ በኤም ዋን በጣም እንትን ይላል ማለት ነው። ሪላክሴሽን ኦፍ ሞስት ስፒንስተር ማለት ነው። ጋስትሪክ ኢንተስታይናል ትራክት ላይ እንደ አይነት ኢፌክቶች ይኖራሉ ማለት ነው። ስለዚህ ሌላው እንደዚህ እዚህ ጋር ጄኔትሮኒ ትራክት ላይ ያለ እንደዚህ ያለውን ኢፌክት ያሳያል። ሬስፓራቶሪ ላይም እንደዚሁ ኮንትራክሽን ይፈጠራል። ብሮንካይል ስሙዝ ኮንትራክት ብሮንኮ ኮንስትሪክሽን ይኖራል ማለት ነው። ስለዚህ ወን ዘ ቢ ሬስት ኢን ዳይጀስት ኦር ደግሞ ኮሊነርጂክ አጎኒስት ላይ ፋርማኮሎጂካል ኢፌክት መካከል ሬስፓራቶሪ ሲስተም ኮንስትሪክት ይሆናል፣ ይጠባል ማለት ነው። ስለዚህ ኤግዚዮክራይንድም እንደዚሁ ስቲሙሌት ይሆናል። አይ ደግሞ ኮንትራክሽን ኦፍ መስል ኢን ደ አይ ዲክሪዝ ይሆናል። ኢንትራኦኩላር ፕሬዠር ዲክሪዝ ይሆናል። ኮንትራክሽን ኦፍ ዘ መስል ኢን ደ አይ እንደዚሁ ይሆናል ማለት ነው። ስለዚህ ክሊኒካል ስንመለከት ግሉኮማ እናገኛለን። ግሉኮማ ፒሎካርፒን ፈርስት ቹዝ ነው። የመጀመሪያው ብዙ ጊዜ ለትሪትመንት የምንጠቀመው ድራግ ቢኖር ፒሎካርፒን ነው ለግሉኮማ ቢኮዝ ኢት ካን አፕላይ ጄል ኢን ክሮኒክ ኦፕን አንግል ግሉኮማ ለሆኑት እንትኖች ላይክ ድሮፕ ኤመርጀንሲ ኬዝ የምንጠቀመው ድራግ ፒሎካርፒን እንለዋለን ማለት ነው። ካርባኮልም ሰምታይምስ ኢት ኢዝ ኤፌክቲቭ ኢን ትሬቲንግ ኬዝ ኦፕን አንግል ግሉኮማ በት ኢት ኢዝ ግሉኮማ የተለያዩ አይነት ግሉኮማዎች ሊኖሩ ይችላሉ። በት ኦፕን አንግል ግሉኮማ ለሚባለው ግን ሞስትሊ ቹዝ የምናደርገው ድራግ ፒሎካርፒን ነው። ሰምታይምስ ዊ ቹዝ አባውት ካርባኮል ነው ማለት ነው። ሌላው ወንድ ሰርጀሪ ኦፍ አይ በሰርጀሪ አያችን ሰርጀሪ ለማድረግ በምንጠቀምበት ጊዜ ደግሞ አሴታይኮሊን ኢዝ ዩዝድ ቱ ኬዝ ዌራስ ማዮሲስ ኢዝ ሪኳይርድ ፎር ዘ ሾርት ፔሪድ ኦፍ ታይም። አሴታይኮሊንን አጠር ላለ ጊዜ ማክሲመም 10 ሚኒት ለሆነ ሰርጀሪ የምንጠቀመው ድራግ ነው። ሌላው ካርባኮል ነው። ካርባኮል ኢትስ ሎንገር ዛን ከ10 ሚኒት በላይ ለሚሰራ ሰርጀሪዎች ካርባኮልን እንጠቀማለን ማለት ነው። ቢኮዝ ማዮሲስ ስለሚሆን ማለት ፖፒላችን
ኮንስትሪክት ስለሚሆን ማለት ነው። ሌላው ዲያግኖሲስ ኦፍ ብሮንካል ሃይፐር ሪአክቲቪቲ ነው። ሜታኒኮይቲስ ኢንዲኬት ፎር ዘ ዲያግኖሲስ ኦፍ ብሮንካል ኤርዌይ ሃይፐር አክቲቪቲ ኢትስ ሰብጀክትድ ቱ ዱ ኖት ሃቭ ክሊኒካል አፒር እንደሚል ማለት። ስለዚህ ሞስትሊ ብሮንካይል ለሆኑ ብሮንካይላችንን ትሪት ለማድረግ ወይ ዳያግኖስ ለማድረግ ሜታኒኮልን እንጠቀማለን ማለት ነው። እዚህ ጋር ሰርጀሪ ላይ ስቴኮሊን ካርባኮል ሞስትሊ የምንጠቀመው ድራግ ነው ማለት ነው። ሌላው ዩሪነሪ ላይ ነው። ዩሪነሪ ላይ እና ጃይ ላይ ዲስፈንክሽን በሚኖርበት ጊዜ ዩሪነሪ ሪቴንሽን በሚኖርበት ጊዜ ትሪት የምናደርገው በቤታኒኮል በሚባል ድራግ ነው ማለት ነው። ጂአይ ላይም ዩሪነሪ ላይም በሚኖሩ ትሪት ለማድረግ ከምንጠቀማቸው ድራጎች መካከል ቤታኒኮል ኢዝ ዋይድሊ ዩዝድ ቱ ዲስፐርስ ስፔስ ነው ማለት ነው። ሌላው ኮንትራኢንዲኬሽን ነው። የተለያዩ አይነት ኮንትራኢንዲኬሽኖች ይኖራሉ። ሜጀር ኮንትራኢንዲኬሽንስ አር አስማ፣ ሃይፕሮ ኮሮናሪ ኢንሰፊሽንት፣ አሲድ ፔፕቲክ ዲዚዝ። እነዚህ ከበሽታው ጋር እንትን የሚሉ ናቸው። ሆን አድቨርስ ኢፌክቶች አሉ። ስዊቲንግ፣ አብዶሚናል ክራምፕስ፣ ሴንሴሽን ዩሪነሪ ብላደር፣ ዲፊካልቲ ኢን ቪዥዋል አኮሞዴሽን፣ ሄድክ፣ ሳሊቬሽን። እነዚህ እንደዚህ አድቨርስ ኢፌክት ኦፍ ዘ ኮሎነርጂክ ድራግ ናቸው ማለት ነው። ስለዚህ ቅድም ያየናቸው ዳይሬክት አክቲንግ ኮሎነርጂክ አጎኒስት ናቸው። ኢንዳይሬክትሊ ደግሞ ያሉትን ድራጎች እንመልከት። ኢንዳይሬክትሊ የምናገኛቸው ድራጎች ምንድን ናቸው? አሲታይኮሊን ኮሊንስተሬዝ የምንላቸው ደግሞ ኮሊንስተሬዝ ኢንሂቢሽን የምንላቸው ድራጎች ናቸው። ኢንዳይሬክትሊ ኮሊነርጂክ አጎኒስት የምንላቸው ድራጎች ማለት። ስለዚህ እነዚህ አስቴኮሊንን ኢንሂቢት የሚያደርጉ ናቸው ማለት፣ ኮሊን ሚሚቲክ ኢፌክት አላቸው። እንደሱ ኮሊንስተሬዝ ኢንሂቢተርስ ይባላሉ ማለት። ስለዚህ ኮሊነርጂክ ኢንሂቢተርስ ሪቨርሰብል እና ኢሪቨርሰብል ብለን እንከፍላቸዋለን። ሪቨርሰብል የሚባሉት ላይክ ሪቨርስ የሚያደርጉን፣ ሪቨርሰብል ደግሞ ልክ እንደዛው ማለት። ስለዚህ ድራጎችን ስንመለከት ሪቨርሰብል ከሆኑ ድራጎች መካከል ኤትሮፖኒየም፣ አምቢኒየም፣ ዶኒፒዚል እና እንደዚህ ሎንገር አክቲንግ የሆኑ ድራጎች አሉ። ሌሎችም ደግሞ አሉ እዚህ ጋር ፊዞስቲግሚንም፣ እነዚህ ሪቨርሰብል ኒዮስቲግሚን፣ ፓይሮዲስቲግሚን፣ ሪቬስቲግሚን ሪቨርሰብል የሆኑ ድራጎች ናቸው ማለት ነው። ሪቨርሰብል ደግሞ ኢሪቨርሰብል የሆኑ ደግሞ ኦርጋኖፎስፌት የምንላቸው አሉ። ላይክ ሎንግ የሆኑ እንትኖች ማለት ነው። ማላታይን፣ ፓራታይን እነዚህ ያሉ ሞር ዲቴል ቀጥሎ ፋርማኮሎጂካል ኢፌክቱን አይተን የምናየው ይሆናል ማለት ነው። ስለዚህ አንቲ ኮሊነርጂክ ኤጀንት ፖቴንሻሊ ካን ፕሮዲውስ ስቲሙሌት ሙስካኒክ ሪሴፕተርን ስቲሙሌት ያደርጋሉ፣ እንደገና ዲፕሬስ ያደርጋሉ፣ ፓራላይሲስ ኦፍ አውቶኖሚ ጋንግሊያ አንድ ስኬለተን መስል እንደ ኦልሶ ኦኬዥናል ሰብሲኩዌንት ዲፕሬሽን ይኖራል ማለት ነው። ስለዚህ ኢፌክት ኦፍ ሲኤንኤስን ስንመለከት ሲኤንኤስ ለሚፈጥሩት ነገር የተለያየ ነው። ቴርሸሪ ኮምፓውንድ ሰች አስ ፊዞስቲግሚን ኤንድ ነን ፖላር ኦርጋኖፎስፌት ፔኔትሬት ብለድ ብሬን ባሬን ፍሪ ሊገቡ ከብሬን ጋር አፌክሽን ብሬንን ያገኙታል ማለት። ስለዚህ ከብሬን ጋር ዳይሬክት የሆነ እንትን ይኖራቸዋል ማለት አንኮንሽስሊ እንደዚህ ይፈጠራሉ ማለት ነው። ሌላው ኮሊነርጂክ ሪአክቲቪቲን ስንመለከት ኦርጋኖፎስፌት የተለያዩ አይነት ድራጎች እዚህ ጋር አሉ። ክሊኒካል ዩዞችን እንመለከታለን። ክሊኒካሊ አስቴኮሊን ኢንስተሬዝ ኦር ኮሊነርጂክ ኢንሂቢተርስ ምንድን ነው ጥቅማቸው የሚለውን እናያለን። የመጀመሪያው ክሊኒካል ዩዙ ማይስቴኒያ ግራቪስ የምንለው በሽታ አለ። ማይስቴኒያ ግራቪስ ኢትዝ ኢሚዩን አውቶ ኢሚዩን ዲዚዝ ኢን ዊች ዘ ነምበርስ ኦፍ ፈንክሽናል ኒኮቲኒክ ሪሴፕተርስ ኦን ስኬሌተል መስል ዲክሪዝ with the consequence in the sensitivity of muscle to acetylcholine. Anticholinesterase used to diagnose in the therapy are pseudostigmine and neostigmine and ambininium. እነዚህ ድራጎች ትሪት ለማድረግ የምንጠቀማቸው ናቸው። በት ዳያግኖሲስ ለማድረግ ግን አምቢኒኒየም እንጠቀማለን ማለት ነው። ሞር እዚህ ጋር የምናየው ነገር አለ ማለት ነው። ስለዚህ ስሙዝ መስል ላይ ያለውን ነገር እንመልከት። ስሙዝ መስል ላይ ነን ኦብስትራክቲቭ ፓራሊቲክ ኢለስ ይፈጠራል። ኒዮስቲግሚን አለ። ኒዮስቲግሚን ኢዝ ሞስት ኮመን ዩዝድ ኢት ካን ቢ አድሚኒስተር ሰብኩቴንስሊ ኦር ኢንትራማስኩላርሊ ነው የምንጠቀመው። ኒዮስቲግሚን ኢዝ በጣም ጥሩ የሆነ ድራግ ነው ማለት ነው። ስለዚህ አንቲሙስካኒክ ቶክሲሲቲ አለ። ቶክሲቲ ኦፍ አንቲሙስካኒክ ድራግ ለምሳሌ ቶክሲቲ ኦፍ አንቲሙስካኒክ ድራግ አሁን አንቲሙስካኒክ ድራጎች ቶክሲክ በሚሆኑበት ጊዜ ኦር ኦቨርዶዝ በሚሆኑበት ጊዜ አትሮፒን እና ስኮፖላሚንን እንጠቀማለን ማለት ነው። ሌላው ፊዞስቲግሚን አለ። ፊዞስቲግሚን ሃዝ ቢን ዩዝድ ቱ ሰች አስ አኪዩት ቶክሲሲቲ በሚኖርበት ጊዜ የምንጠቀመው ነው። አንዛይመር አለ። አንዛይመር ዲዚዝ ሞስትሊ በሚኖርበት ጊዜ የምንጠቀማቸው ድራጎች አሉ። ለምሳሌ ዶኒፒዚል፣ ሪፎስቲግሚን፣ ጋላታሚን፣ ታሪሲን፣ ታስሪን የምንላቸው እነዚህ ኮሊነርጂክ ኢንሂቢተር የሆኑ ድራጎች
ፕሩቭ ያደርጋሉ ማለት ለአንዛይመር ዲዚዝ ማለት ነው። ስለዚህ ኢትስ ጥሩ የሚባሉ ትሪት ለማድረግ የምንጠቀምባቸው ናቸው ማለት ነው። ሌላው ግሉኮማ ነው። ግሉኮማ ላይ ሎንግ ላስቲንግ አሲቲልኮሊን ስቴሪዝ ኢንሂቢተር ሰቻስ ዲሞክራሪየም ኢኮቲዮፌት ፊዞስቲግሚን አር ኢፌክቲቭ ኢን ዘ ትሪቲንግ ኦፍ ኦፕኒንግ አንግል ግሉኮማ ላርጅ ሪፕሌስ ቱ ዘ ሊክስ ቶክሲሲቲ ማለት። ስለዚህ ለግሉኮማ ላይ ደግሞ ሌላው የምንጠቀማቸው አሲቲልኮሊን ስቴሪዝ ኢንሂቢተር ድራጎች መካከል ፊዞስቲግሚን፣ ኢኮቲዮፌት እንደገና ደግሞ ዲሚክሮሪየም የምንለው ድራግ አለ ማለት ነው። ሪቨርሳል ኦፍ ኒውሮማስኩላር ብሎኬድ የምንላቸው ደግሞ ዩዝድ ፖስት ኦፕሬቲቭ ቱ ሪቨርስ ኢፌክት እና ዲፕሎራይዚንግ መስል ሪላክሳንት ማለት ነው። ለምሳሌ ኒዮስቲግሚን፣ ፊዞስቲግሚን፣ ኤድሮፎኒየም አር ዩዝድ ቱ ዚስ ፐርሰንት ፐርፐዝ። ስለዚህ ኒውሮማስኩላር ብሎኪንግ ናቸው ቢኮዝ ኦፍ ማይስቴኒያ ግራቪስ ጋር የሚገናኙ ስለሆኑ ማለት ነው። ስለዚህ ኢድሮፎኒየም ዲያግኖስ ለማድረግ ነው ማይስቴኒያ ግራቪስን፣ ኒዮስቲግሚን ፊዞስቲግሚን ደግሞ ትሪት ለማድረግ የምንጠቀመው ድራግ ነው ማለት ነው። ግሉኮማ ላይ ፊዞስቲግሚን አለ፣ ኢኮቲዮፌት አለ፣ ዲሞ እንደዚህ ያሉ ማለት ነው። ሌላው አንወንትድ የሆኑ ኢፌክቶች ብዙ ጊዜ ይፈጠራሉ። እነዚህ ነገሮች ጋስትሪክ ዲስትረስ ይኖራሉ፣ ዴዝ ሊኖሩ ይችላል፣ ፓራላይሲስ ሊሆኑ ይችላል። እነዚህ ነገሮች አንወንትድ የሆኑ ነገሮች ይኖራሉ። ሌላው አንቲኮሊነርጂክ ድራግ ስንመለከት ደግሞ አንቲኮሊነርጂክ ድራጎስ አንታጎኒስት ኦፍ ማለት ነው። እና አንቲኮሊነርጂክ ስንል የኮሊነርጂክ አንታጎኒስት የሆነ ኮሊነርጂክ ቢብሎክ የሚያደርጉ ማለት ነው። እና ዚስ ድራግ ዛት ሴሌክቲቭ አንታጎናይዝ ዘ አክሽን ኦፍ አሲቴኩሊን ኦር አዘር ኮሊነርጂክ አጎኒስት አት ሙስካኒክ ብሎከርስ ናቸው ማለት። ስለዚህ አሲቴኩሊን ብሎክ ኦር ኮሊነርጂክ አጎኒስትን ብሎክ የሚያደርጉ ድራጎች ኦር ሙስካኒክ ብሎከርስ ኦር ኒኮቲኒክ ብሎከርስ የምንላቸው ማለት ናቸው ማለት። ስለዚህ ሙስካኒክ ብሎከርሶች አንቲ ሙስካኒክስ አር ኮምፒታቲቭ አንታጎኒስት ኦፍ ዘ ባይንዲንግ ኦፍ አሲቴኩሊን ቱ ሙስካኒክ ሪሴፕተር ማለት ነው። ስለዚህ ድራጎችን እንመልከት። ከኮሊነርጂክ አንታጎኒስት ከሚባሉ ድራጎች መካከል አንቲኮሊነርጂክ አንታጎኒስት ከሚባሉ መካከል ያው አትሮፒን እና ስኮፓላሚን እናገኛለን። ካርዲዮቫስኩላር ሲስተም ለሚፈጠረው ነገር ምንድን ነው? አደ ሎወር ዶስ ብራዲካርዲያ ይፈጠራል፣ በጣም ሎው ቢት ኦፍ ሄርት ማለት ነው። አደ ሃይ ዶስ ደግሞ ታኪካርዲያ፣ ሃይ ቢት ኦፍ ሄርት ማለት ነው። ስለዚህ ሎም ሆነ ሃይ የራሱ ኢፌክት ይኖረዋል ማለት ነው። ጀነራሊ ብሎክ ስለሚያደርግ ማለት ነው። ፓራሲምፐታቲክሊ ማለት ነው። ለበዚህ ላይ እንደዚሁ የተለያየ የራሱ የሆነ ኢፌክት ይኖራል። ቫሶ ዳሌት ነው የሚያደርገው፣ ቢኮዝ ኦፖዚት ነው ቫሶ ኮንስቲ ነበረ እሱን ብሎክ ሲያደርግ ቫሶዳይሌት ሀፕን ያደርጋል ማለት ነው። ጂአይቲ ላይ ኢንክሪዝ ነበረ፣ ሳሊቬሽን ኢንክሪዝ ነበረ፣ ጋስትሪክ አሲድ ሴክሬሽን ጂአይሞቴት ኢንክሪዝ ነበረ ቢያደርጉበት፣ ይሄኛው ብሎከር ግን ኢንሂቢት ያደርገዋል ማለት ኢንሂቢት ሳሊቬሽን፣ ኢንሂቢት ጋስትሪክ አሲድ፣ ኢንሂቢት ሴክሬሽን እነዚህ ነገሮች አሉ ማለት። ሌላው ዩሪናሪ ብላደር ነው። ዩሪናሪ ብላደር ዩሪናሪ ሪላክስ ነበር የሚያደርገው በትዝ ብሎክ ወንተ ብሎክ ዩሪናሪ ሪቴንት ይሆናል ማለት። ሪስፓራቶሪ ትራክት ላይ ኢንሂቢት ብሮንኪያል ሴክሬሽን፣ ሪላክሴሽን ኦፍ ብሮንኪያል ስሙዝ መስል፣ ኢንሂቢት ሙኮሳል ሴክሬሽን ወይም ሙኮሳል ክሊራንስ ይፈጠራል ማለት ነው። አይ ላይም እንደዚሁ ተመሳሳይ የሆነ እንትን ይፈጠራል። ብሎክ ኮንትራክሽን ኦፍ አይሬስ ስፒንስተር ኤንድ ሴሌራሪ መስል ዊች ሪዛልት ኢን ዳሌት ነው የሚሆነው። ፖፒል በት ኮንስትሪክት ነበረ ወር ኮንስትሪክት ነበረ የሚሆነው በት ዚስ ብሎክ ሲያደርግ ዳሌት ያደርገዋል። ሚድሬሲስ ይፈጠራል፣ ማዮሲስ ይቀርና ማለት ነው። ስለዚህ ሌላው ኮዝ ኦፍ ፎቶፎቢያ እንደገና ሎት ኦፍ አኮሚዴሽን ሳይክሎፔጂያ የሚለው ነገር ሀፕን ያደርጋል ማለት ነው። የሩቅ ያለውን ነገር የማንበብ ችግር ሀፕን ያደርጋል ወንደ ብሎክ አንቲኮሊነርጂክ ድራጎች ማለት ነው። ሌላው ሲኤንኤስ ላይ ደግሞ ታይፒካል ዶዝ የምንለው አለ አትሮፒን። እነዚህ ሚኒማም የሆነ ሴንትራል ኢፌክት አለው፣ ኢንተርሚዲየትም አለው። እንደዚያው በየዶዙ የተለያዩ የሆነ ኢፌክቶች አሉት ማለት ነው። ክሊኒካል ዩዝን እንመልከት። ክሊኒካል ዩዝን ስንመለከት አስ ፕሪ አነስቴቲክ ሜዲኬሽን፣ ፕሪ አነስቴቲክ ሜዲኬሽን ኢንትሮዲውስ ኤክሰሲቭ ሳሊቨሪ እንድ ብሮንካል ሴክሬሽን ኢንዱስ ሰርቲን ኢንሃሌሽን አነስቴቲያ ማለት ነው። ስለዚህ ፕሪ አነስቴቲክ ሜዲኬሽን በምንጠቀምበት ጊዜ ሳሊቨሪ እና ብሮንካል ሴክሬሽን እንዲሆን ስለምንፈልግ እነዚህ አይነት ድራጎችን እንወስዳለን ማለት ነው። ሌላው አንቲኮሊነርጂክ ፖይዝኒንግ ነው። አንቲኮሊነርጂክ ፖይዝን በሚኖር ጊዜ አትሮፒን ኢት ኢዝ ዘ ፈርስት ቹዝ ማለት ነው። ሙስካኒክ ኢፌክት ኖት ቢ ኒኮቲኒክ ማለት ነው። ስለዚህ ሌላው ኦፕታልሞሎጂ ላይ የምንጠቀመው ነገር አለ። አይናችን ላይ የምንጠቀመው ነገር አለ። ፕሮዲስ ማይድራሲስ፣ ማይድራሲስ ነው የሚያደርገው እነዚህ ብሎከርሶች፣ ማይድራሲስ ነው የሚያደርገው። ስለዚህ ዱ ቱ ዳይሌት ኦፍ ዘ ፑፒል አይናችን ፑፒላችንን ዳይሌት ለማድረግ ስንፈልግ እንደዚህ አይነት
ፕሮዲስ ያደርጋል። ሌላው ሳይክሎፔጂያ ዲሬሽን ኦፍ ሪላክሴሽን ኦፍ ሲዳር ይመስል ማለት ነው። ሎስ ኦፍ ኒር ሩቅ ያለውን ነገር ሞር ፎከስ አለማድረግ። ጂአይቲ ላይ ደግሞ ምን ይፈጠራል የሚለው ነገር ስንመለከት ዲክሪዝ ነው የሚያደርገው እንትን ሳሊቨሪ ሞቲሊቲ እንደዚህ ዲክሪዝ ለማድረግ ለምሳሌ አንዳንድ ድራጎች አሉ። ለምሳሌ ፕሪዚፒን፣ ቴሌዚፒን ሞስት ሴሌክቲቭ ቱ ኤም ዋን ኤንድ አር ዩዝድ ቱ አሲድ ፔፕቲክ ዲዚዝ ናቸው። አጀስት ቴራፒ ኢን ዘ ትሪትመንት ኦፍ ኢሪቴብል ቦል ሲንድራም ለዲያሪያ፣ እነዚህ ለዲያሪያ በሚፈጠርበት ጊዜ ወር ደግሞ ኢሪቴብል ቦል ሲንድሮም በሚኖርበት ጊዜ እነዚህን ድራጎች ፕሪዚፒል፣ ቴሊዚፒን ምንላቸውን ድራጎች እንወስዳለን ማለት ነው። ስለዚህ እነዚህ ዩስፉል ናቸው ማለት ነው። ሌላው ዩሮሎጂ ላይ ነው። ዩሮሎጂ ላይ የምንጠቀማቸው ድራጎች ምንድን ናቸው? ሎትሪዲን፣ ፕሮፓልቲኒን፣ ኦክሲቡቲኒን እንደዚህ ዲሲፕሊን ዩዝድ ቱ አንኢንሂቢት ብላደር ሲንድረም ብላደር ስፓዝም እነዚህ ለእነዚህ የምንጠቀምባቸው ፐርፐስ የምንጠቀማቸው ድራጎች ናቸው ማለት ነው። ቱትሪዲን፣ ፕሮፓትሊን፣ ኦክሲቡቲኒን እነዚህ ድራጎች አሉ ማለት ነው። ሌላው ሪስፓራቶሪ ዲስኦርደር ላይ በምንጠቀምበት ጊዜ ደግሞ ብሮንካይላችን ወር ደግሞ ላንግ የክሮኒክ የሆነ ኦብስትራክቲቭ በሚኖርበት ጊዜ ወር ላንግ ዲዚዝ በሚኖርበት ጊዜ ኢፕራትሮፒየም የሚባል ድራግ አለ። ኢትስ አንቲኮሎነርጂክ አንታጎኒስት ድራግ ነው። ፕራትሮፒየምን ለላንግ ዲዚዝ በሚኖርበት ጊዜ እንጠቀማለን ማለት ነው። ሌላው ፓርኪኖሲን ነው። ፓርኪኖሲን ይሄኛውም ተመሳሳይ የሆነ ኤክሴሲቭ የሆነ ኮሊነርጂክ ሲኖር ነው ፓርኪኖሲን ዲዚዝ የሚፈጠርበት ምክንያት። አንደኛው ኤክሴሲቭ የሆነ ኮሊነርጂክ አክቲቪቲ በሚኖርበት ጊዜ ይሄ ዲስኦርደር ይመጣል ማለት። ስለዚህ እንዴት ነው ፕሪቬንት ልናደርገው የምንችለው የሚለው ነገር ስንመለከት የተለያዩ አይነት ድራጎች አሉ። ቤንዘትሮፒን የምንለው ድራግ አለ። እሱም መጠቀም የተሻለ ጥሩ ወይ ነው ማለት ነው። ሌላው ስኮፖላሚን ነው። ስኮፖላሚን ሞሽን ሲክነስ ነው። ስለዚህ ለሞሽን ሲክነስ የምንጠቀመው ድራግ ነው ማለት ነው። ስለዚህ ፓርኪኖስ ላይ ስመልሳቸው ቤንዛትሮፒን መጠቀም እንችላለን። ዲስኮዝ አባውት ኤክሴሲቭ ኮሎነርጂክ አክቲቪቲ በሚኖርበት ጊዜ ይህንን አንቲኮሎነርጂክ ብሎከር ድራግ ቤንዛትሮፒንን እንጠቀማለን ማለት ነው። አንቲሙስካኒክ ፖይዝን ብንመለከት አንቲሙስካኒክ ፖይዝን ስንመለከት ሲኒፊስ ኢፌክት አሉት፣ የተለያዩ ኢፌክቶች አሉት። እነዚህ እንትኖች ናቸው ሳይድ ኢፌክቶቹ ኮንስፔሽን ቢኮዝ ኦፍ ሳሊቨሪ ስለሚቀንስ ዳይሞስ ማይድራይሲስ ዩሪነሪ ሪቴንሽን ፕሪሲፔሽን ግሉኮማ ዲክሪዝ ላክሪሜሽን ታኪካርዲያ እነዚህ ነገሮች አሉ ናቸው ማለት ነው። ኒኮቲኒክ ፋርማኮሎጂ እንመለከት ኒኮቲኒክ ፋርማኮሎጂን ስንመለከት የተለያዩ ነገሮች አሉ። ጋንግሊዮኒክ ስቲሙላንት አሉ። ኒኮቲኒክ ኢንአዲቲቭ ኢንዱስ ኮምፖነንት ኦፍ ሲጋሬት ስሞኪንግ ዴሪቬት ፍሮም ዘ ሊቭ ኦፍ ኒኮቲን እነዚህ ነገሮች አሉ። ፋርማኮሎጂካል ኢፌክቱን እንመለከት ፋርማኮሎጂካል ኢፌክት ኦፍ ኒኮቲኒኩን ስንመለከት የመጀመሪያው የምናገኘው ኒኮቲኒክ ፕሮዲስ ስቲሙሌት ፌዝ ዋን ፌዝ ቱ ምንለው አለ። ይኸኛው ያው ኒውሮ ማስኩላር እንትን ስለሆኑ ማለት ነው። ስለዚህ ጋንግሊዮኒክ ብሎከርስ እንደዚህ ጋንግሊዮንን ብሎክ ይደረጋል። ላይክ ዲፕሎራይዝ እና በሌላም ደግሞ እንደዚህ ይባላል። ፋርማኮሎጂካል ኢፌክት ላይም እንደዚሁ የተለያዩ ነገሮች አሉ። ማዮካርዲየም ላይ እንደዚህ ታኪካርዲያ ይፈጠራል። ማይድራይሲስ፣ ሳይክሎፔጂያ የተለያዩ ወይች አሉ። ክሊኒካል ዩዙ እንመልከት። ክሊኒካል ዩዙ ሃይፐርቴንሲቭ ካርዲዮቫስኩላር ዲዚዝ በሚኖር ይኖራል ማለት ነው። እንደገና ኮንትሮል ኦፍ ሃይፖቴንሽን ሞስትሊ ኢትዝቡል ለሃይፖቴንሽን የምንጠቀመው ነው። ሃይፐርቴንሲቭ ካርዲዮቫስኩላር ዲዚዝ ፕሪቪየስሊ ዋይድሊ ዩዝድ ቱ ማኔጅመንት ኦፍ ኢሴንሻል ሃይፐርቴንሽን ሪፕሌስ ቱ ሞር ኢፌክቲቭ ኤንድ ሌስ ቶክሲክ ድራግ ሪቴንስ ሰምስቡል ኢመርጀንሲ ትሪትመንት ኦፍ ሃይፐርቴንሲቭ ክራይሲስ ሃይፐርቴንሲቭ በሚኖርበት ጊዜ የምንጠቀመው አይነት ድራጎች ናቸው። ኮንትሮል ሃይፖቴንሽን ጋንግሊዮኒክ ብሎከር ኤጀንት ሃቭ ቢን ዩዝድ ቱ አቺቪንግ ኮንትሮል ኦፍ ሃይፖቴንሽን ኢን ዘ ፕላስቲክ ኒውሮሎጂ ማለት ነው። ኦፕታልሞሎጂክ ሰርጀሪ ያር ሞስት ኮመንሊ ዩዝድ ቱ ሰርጀሪ ፕሮሲጀር ኢንቮልቪንግ ኤክስቴንሲቭ ስኪን ዲሴክቲንግ ማለት። ስለዚህ ጋንግሊዮኒክ ብሎኪንግ ኤጀንቶች ሀብ ሃይፖቴንሽንን ኮንትሮል ያደርጋሉ። ጋንግሊዮኒክ ብሎከሮች ማለት ነው። ስለዚህ ለምሳሌ ትራሚቲፒን አለው። ኢት ኢዝ ኤክስትሪምሊ ሾርት አክቲንግ ኤጀንት። ቴራፕቲክ ዩዙን ስንመለከት ትሪሜቴፒን የምንለው ትሪትመንት ኦፍ ሃይፐርቴንሲቭ ክራይሲስ ማለት ሃይፐርቴንሲቭ ክራይሲስ ሚንስ አበቭ ከመቶ አርባ ከመቶ ሀያ ሰማንያ ነው አለ ኖርማሉ። ስለዚህ ከመቶ አርባ በላይ መቶ አርባ በዘጠና በላይ ሲሆን
ሂፐርቴንሲቭ ክራይሲስ ነው እና ከዚያ በላይ በሚኖር ጊዜ ትሪት ለማድረግ እንጠቀም ድራግ ምን ይባላል? ትሪሚቴፒን ይባላል ማለት ነው። ስለዚህ ኢት ኮዝ ሪሊዝ ኦፍ ሂስታሚን ፎር ዘ ማስት ሴል ኤንድ ኢት ሹድ ቢ ዩዝድ ዊዝ ኮሽን ኢን ዘ ፔሽንት ዊዝ ይላል እና ሜካሚሊን አለ ሰከንድ ማይን ኢዝ ሪሊ ቱዴይ አንቲ ሃይፐርቴንሲቭ ድራግ አንቲ ሃይፐርቴንሲቭ ድራግ ለዛዌ የምንጠቀምበት ድራግ ነው። የመጀመሪያው ትራሚታፒን ይባላል። እዚህ ጋር ደግሞ ማካሚሊን ይባላል ማለት ነው። ስለዚህ ሄክሳሚታይን ይባላል ማለት ነው። እዚህ ጋር እንደዚሁ ተመሳሳይ የሆነ አንቲ ሃይፐርቴንሲቭ ፈርስት ኤፌክት ኦፍ አንቲ ሃይፐርቴንሲቭን ትሪት ለማድረግ የምንጠቀማቸው ድራጎች ናቸው። ሌላው አንትዋርድ ኢፌክት የተለያዩ የሆኑ ኢፌክቶች አሉት በድራጉ ምክንያት የሚወጡ ማለት ነው። ኒውሮማስኩላር ብሎከርሶችን እንመልከት። ኒውሮማስኩላር ብሎከርሶች የተለያዩ አይነት ብሎከርሶች አሉት። ነን ዲፖላራይዚንግ ብሎከር ኤጀንት፣ ዲፖላራይዚንግ ብሎከር ኤጀንት ብለን ለሁለት ከፍለን ነው የምናየው። ዲፖላራይዚንግ ብሎከርስ የምንላቸው ምን አይነት ድራጎች ናቸው የምንለውን ስንመለከት ሲያኒኩሊን የሚለው አለ። ለምሳሌ ዲፖላራይዝ የሚሆን ኢት ኢዝ ኦንሊ ቴራፒቲካሊ ዩስፉል ድራግ ኢን ዚስ ግሩፕ ዚስ ታውት ክሊኒካሊ ዲኮሚቲኒየም አዝ ኢን ሰም አክቲቪቲ ያና ዲፖላራይዚንግ ነን ዲፖላራይዚንግ ስለ ዲፖላራይዚንግ ብሎከሮች ብሎ ካን ኖት ቢ ሪቨርስ ዲፖላራይዝ ከሆነ ሪቨርስ አይሆንም ሜይ ኢቨን ቢ ፕሮሎንግ ባይ አንቲኮንስቲረስ ኢንሂቢተር ድራጎች ማለት ነው። ሪሴንሲቲቭ ናቸው ፌስ ቱ እንትኖች ማለት ነው። ስለዚህ ያን ሱሲኒኩሊን ስንመለከት ኢትስ አክት ኒውሮማስኩላር ጃንክሽን ላይ ነው አክት የሚያደርገው ኢፌክት ኦፍ አውቶኖሚክ ጋንግሊያ እንደ ሙስካኒክ ጃንክሽን ማለት ነው። ብለርበሪ ባሬ ላይ ብሬን ላይ ምንም አይነት እንትን የለውም ክሮስ አያደርግም ፕላሴንታ ባሬ የለም ኢት ኮዝ ሪሊስ ሂስታሚን ማለት ነው። ክሊኒካል ዩዙን ስንመለከት አይቪ በአይቪ ነው የምንወስደው አድሚኒስተር የሚደረገው ያው ፓራላይዝ ለማድረግ ማለት ነው ሰውነታችን ዲሪንግ ዘ ሰርጀሪ ማለት ነው። ፕሪንሲፕል አድቫንቴጅ ኦፍ ሱሲኒኩሊን ኢዝ ኢትስ ራፒድ ሆነ ኦንሴት አለው አትራሹ ታክሲ ማለት ነው። በጣም ፈጣን የሆነ ኦንሴት አለው ወዲያው አክት ያደርጋል ማለት ነው። ስለዚህ ሾርት ተርም ፕሮሲጀር ሰቻስ ሂድሮትሪክ ሾርትሊ ለመጠቀም አልትራሾ ታክሲ በአጭር የሆነ ነገር ለመጠቀም ስንል የምንጠቀመው ነገር አንትዋርድ ኢፌክት ምንድነው ደግሞ ብራዲካርዲያ አለ፣ ሃይፐርክሊሚያ አለ፣ የተለያዩ ማሌጃንት መስል ፔን፣ እነዚህ ነገሮች አንትዋርድ ኢፌክት ከምንላቸው ነገሮች መካከል ናቸው ማለት ነው። ሌላው ነን ዲፖላራይዚንግ ብሎከሮች ናቸው። ነን ዲፖላራይዚንግ ብሎከሮች ኢትስ ቱቦክሎሪየም፣ አትራክሎሪየም፣ ኢቫክሎሪየም፣ ፓንክሎሪየም፣ ቪክሎሪየም እነዚህ የተለያዩ ነገሮች አሉ ነን ዲፖላራይዚንግ የምንላቸው ሪቨርስ የሚያደርጉ ማለት ነው። ስለዚህ አር ኦል ሪቨርሰብል አንታጎኒስት ሪቨርሰብል አንታጎኒስት ኦፍ አሴቲልኮሊን አት ኒውሮማስኩላር ጃንክሽን ማለት ኒውሮማስኩላር ላይ ሪቨርስ የሚያደርጉ አንታጎኒስት ድራጎች ናቸው። ሜካኒዝም ቫክሽናቸው የተለያየ ነው። ያው ኢዝሊ አንዳንድ እንትኖች አሉት የተለያዩ ዚስ ዘ ኢፌክት ኦፍ ነን ዲፖላራይዚንግ ብሎከርስ ካን ቢ ሪቨርስብል ባይ ኤጀንት ዛት ኢንክሪዝ ሲናፕቲክ ኮንሰንትሬሽን ኦፍ አሴቲልኮሊን ይላል ማለት ነው። ስለዚህ ፋርማኮሎጂካል ኢፌክታቸውን ስንመለከት ስኬሌተን መስል ላይ ምንድን ነው ያላቸው ፋርማኮሎጂካል የሆነ ኢፌክት ስንል መጀመሪያ ወዲያው አይደለም ፍርስት ልክ ያንን ኢንጀክት በምንደረግበት በአይቪ ወይ ሊሆን ይችላል ኢንጀክት በሚደረግበት ጊዜ መጀመሪያ ፓራላይዝ የሚሆነው ቦዲያችን መጀመሪያ አይ ነው፣ ከዛ ጃው፣ ከዛ ላሪንክስ ነው። ከዛ በኋላ ነው ሌሎች ሊምፕ ትራንክ ይልና እያለ ዲያፍራም እንደዚህ እያለ ይሄዳል። ከዛ በኋላ ሪቨርስ ያደግም ደግሞ ልክ ከመጨረሻው ከዲያፍራም እያለ ላስትሊ እንደዚህ አይ ሄደ ነው። ስለዚህ ሪከቨሪ ኦከር ኢን ዘ ሪቨርስ ኦፍ ኦርደር ይላል ማለት ነው። ስለዚህ ሞስትሊ ቹዝ ዚስ ድራግ ማለት ነው። ስለዚህ ሲኤንኤስ ላይ ዚስ ድራግ አር ኳተርነሪ አሞኒየም ኮምፓውንድስ ሃቭ ኖ ሲግኒፊካንት ሲኤንኤስ ኢፌክት ኢንተራፕቲቭ ዶስ ማለት ነው። ስለዚህ አውቶኖሚክ ጋንግሊያ እና ሙስካኒክ ሳይት ቱቦክሎሪየም ኮዝ ፓርሻሊ ብሎክ አት አውቶኖሚክ ጋንግሊያ ኤንድ አድሬናል ሜዱላ ፓንክሎሪየም ሾው ሌስ ጋንግሊዮኒክ ብሎክ በት ሃቭ ሰም ቫግሎሲክ አክሽን ይላል። አትራክሎሪየም፣ ቬክሎሪየም፣ ሉክሳትሎሪየም፣ ፔክሎሪየም፣ ሚቫ ሮ የተለያዩ የሆኑ ድራጎች አሉ ማለት ነው። ሌላው ክላሲፊኬሽንስ ኦን ዘ ኬሚካል ማለት ነው። የተለያዩ ናቹራል አልኮሎድ አሉ፣ አሞኒየም ስቴሮይድ አለ፣ የተለያዩ ናቹራል የምናገኛቸው አይነት እንትኖች አሉ። ፓንክሎሪየም አለ፣ ያው ቅድም ኒውሮማስኩላር ብሎከር ከሚባሉ ድራጎች መካከል እነዚህ የተለያዩ ነገሮች አሉ። ቬክሎሪየምም ልክ እንደዚሁ የተለያዩ የሆነ ዲሬሽን ኦፍ ኦንሴት ታይም አለው፣ እንደገና ዲሬሽን ኦፍ አክሽንም አለው። ሮክሎሪየም እንደዛው ኦንሴት ኦፍ አክሽኑ 1 ሚኒት ነው፣ ዲሬሽን ኦፍ አክሽኑ ደግሞ እንደዚሁ 5 ሚኒት ብቻ የሚቆይ ድራግ ነው። ራፓክሎሪየም ኦልሶ ኦንሴት ኦፍ አክሽኑ 1.5 ሚኒት ነው፣ ዲሬሽን ታይሙ ግን ሌዛን ቱ ሮክሎሪየም ማለት ነው። ስለዚህ
የተለያዩ ሮክ እንትን አላቸው ማለት ነው። ቤዚያን ማለት ነው አትራኩሮኒም እንደዚሁ የተለያየ ዲሬሽን ፋንክሽን አለው። ሚቫክሮኒም እንደዚሁ 20 ሚኒት ዲሬሽን ፋንክሽን ኢንዘም ሴት ኦፍ 1.8 ሚኒት ማለት። ቴራፒቲክ ዩዝ ስንመለከት ደግሞ ኢት ፕሪቬንት ትሪም ዱሪንግ ኤሌክትሮ ሾክ ቴራፒ ኮንትሮል መስል ስፓዝም እንዳይፈጠር ሞስትሊ ቴራፒቲክ ዩዝ እና ይጠቅመናል ማለት ነው። ኒውሮማስኩላር ብሎከር ድራጎች ማለት ነው። ሌላው ድራግ ኢንትራክሽን ነው። ድራግ ኢንትራክሽን ሀዝ ቢን ዲኮሜንትድ ዊዝ ሰርቴን ጀነራል አነስቴዥያ ሰርቴን አንቲባዮቲክ። እነዚህ ለእነዚህ ድራጎች የምንጠቀመው ጥሩ የሆነ እንትን ነው። አንትዋርድ ኢፌክቶቹ ምንድን ናቸው የሚለው ነገር ስንመለከት ማለጃን ሃይፐርትሬሚያ አሉ። ዘ ክሊኒካል ፊቸርስ ኢንክሉድ ኮንትራክቸር ሪጂዲቲ ኤንድ ሂት ፕሮዳክሽን ፍሮም ስኬሌተን መስል ሪዛልቲንግ ሴቨራል ሃይፐርትሬሚያ አክሲሌሬትድ መስል ሜታቦሊዝም ሜታቦሊክ አሲዶሲስ ኤንድ ታኪካርዲያ እንለዋለን ማለት ነው። ሌላው አድነጂክ ፋርማኮሎጂ ነው ማለት ነው። አድነጂክ ፋርማኮሎጂን ስንመለከት it is synthesis of norepinephrine tyrosine የሚባል ኢንዛይም አለ። ታዲያ የሚባል ኢንዛይም በቦዲ ውስጥ በሶዲየም ቻናል ታክዞ ኒውሮን ሲገባል ከዛ በኋላ ወደ ዶፓ አይደል የሚቀየረው ወደ ዶፓ ኮንቨርት ኢንቱ ዘ ዶፓ ሌዶፓ በሚባል ኢንዛይም ከዛ በኋላ ዶፓ ደግሞ ወጥቶ ወደ ዶፓሚን ዶፓሚን ደግሞ ቬስክል ውስጥ ገብቶ ኖርፒነፍሪን ጋር እንትን ይላል። ከዛ በኋላ ኖርፒነፍሪን ሪሊዝ ያደርጋል ማለት ነው። ስለዚህ ሲንቴሲስ ኦፍ ኖርኤፒኔፍሪን ይሄን ይመስላል ባጭሩ። ሞር ባለፉት ከኋላ ያሉት ቪዲዮዎች ላይ ሞር ስፔሲፊክሊ ያለ እሱን ማየት ይቻላል። ሌላው ሪሙቫል ኦፍ ኖርኤፒኔፍሪን ፍሮም ዘ ሲናፕስ ነው። ተርሚኔሽን ኦፍ ኢትስ የተለያዩ የሆነ ትራንስፖርቲንግ አሉት ሌት የሚያደርግበት ወይ ያለ ሜታቦል የሚያደርግበት ወይ ያለ የተለያዩ ነገሮች አሉበት። አድሪኖ ሪሴፕተርስ ኦር ድራግ ዛት ፕሮዲስ ሪስፖንስ ባይ ኢንትራክቲንግ ዊዝ አድሪኖ ሪሴፕተርስ አር ሪፈር ቱ አስ አድሪኖ ሪሴፕተርስ አጎኒስት ኦር አድሪኖ ሜሜቲክ እንላለን። እና ቅድም እንደተነጋገር ነው ከአድሪኖ ሪሴፕተር የሆነ ሪስፖንስ የሚሰጠን ከሆነ አድሪኖ ሜሜቲክ ድራግ እንለዋለን ማለት ነው። ስለዚህ አድሪኖ ሪሴፕተርስ ከም ክላሲፋይድ አት አልፋ ኤንድ ቤታ አድነጂክ ብለን እንከፍለዋለን። ያው አልፋ ላይ አልፋ ዋን አልፋ ቱ አለ፣ ቤታ ላይ እስከ ቤታ ስሪ ድረስ ሰብታይፕሶች አሉት ማለት ነው። ቤታ አድነጂክን ስንመለከት ቤታ ዋን ላይ ሜንሊ ሄርት ነው ኢንክሉድ የሚያደርገው። ሄርት ላይ ኮንትራክሲቲሊቲ ኤቪ ኖድ እና ኮንዳክሽን እንዳለ ሁሉ ማለት ነው ቤታ ዋን ላይ። ቤታ ቱ ላይ ደግሞ ስሙዝ መስል ነው ላይክ ላንግ ላይ ማለት ነው። ብሮንኮ ዳይሌት አለ because it is sympathetic ነው። sympathetic ላይ ደግሞ dilate bronchial dilate ይፈጠራል። skeletal muscle vaso dilate ይኖራል። visceral smooth muscle relax ይሆናል። እነዚህ inhibition of labor pancreas ይኖራል። beta 3 ደግሞ lipolysis ነው። lipolysis ይፈጠራል ማለት ነው። lipoproteins adipose tissue በሚባል አማካኝነት lipolysis when the beta 3 receptor ይፈጠራል ማለት ነው። alpha 1 ላይ it is smooth muscle ነው የምናገኘው። vaso constriction ማለት ነው። constrict የሚፈጠረው ማለት ነው። idealate መስል it is iris cause mydriasis due contraction of urinary retention jaismus muscle is dilate liver እንደዚህ ሁሉ የተለያዩ ነገሮች አሉ ማለት ነው። አልፋቱ ላይ it is presynaptically ነው የሚናገኘው። smooth muscle mediated vasoconstriction pancreatic illness decrease insulin secretion decrease የሚያደርግ agonist ነው ማለት ነው። symptomatic ድራጎችን ስንመለከት drug that produce response by interacting with adrenal receptors are referred to as adrenal receptor agonist or adrenergic agonist እንላለን። ሪስፖንሱን ተመልክተን ማለት ስለዚህ adrenal mimetic drug mimetic the effect of the sympathetic nervous systems ኖርኤፒኔፍሪን እና ኤፒኔፍሪን ብለን እንከፍለዋለን። ክላሲፊኬሽንስ ኦፍ ሲምፕታቲክ ሲምፕቶም ማይሜቲክ ድራጎችን እንመለከት ቤዝድ ኦን ሜካኒዝም ኦፍ አክሽን ማለት ነው። እና ዳይሬክት አክቲንግ፣ ኢንዳይሬክት አክቲንግ፣ ሚክስድ አክቲንግ እንላቸዋለን። በሶስት እንከፍላቸዋለን። የመጀመሪያው ዳይሬክት አክቲንግ ነው። ዳይሬክት አክቲንግ ስለ ዳይሬክትሊ ከአድነጂክ ሪሴፕተር ጋር ባይንድ ሲያደርግ የምናገኘው አይነት ኢንዛይም ነው ማለት ነው። ኢንዳይሬክትሊ ደግሞ ኢንዳይሬክትሊ ሪሊዝ በማድረግ ሊሆን ይችላል፣ ብሎክ በማድረግ ሊሆን ይችላል። ኤም እዚህ ጋር ኤምኤኦ እንደምንለው አለ እዚህ ጋር ልክ በዛ መሰረት ልናገኘው የምንችል አይነት ድራግ ነው ማለት ነው። ሌላው ሚክስድ ነው። ሚክስድ ደግሞ ኢንዳይሬክትሊ አቬለብል ሊሆን ይችላል፣ ዳይሬክትሊም እንደዛው ማለት ነው። ስለዚህ
The adrenergic agonist can be replaced into a major group, catecholamine and non-catecholamine. In the catecholamine and non-catecholamine, we will see that orally availability, catecholamine, it is poor, no? And again, fast, no? It is low, no? Fast, no? Duration of action, no? Ziga, degana short, no? Ziga long, no? Ability of influence of the CNS, lazio, poor and fast, lazio, no? Lazio, catecholamine, mostly, lazio, በዚህ በኩል ቢሆን ካንዲን ካቲኮሎሚን ደግሞ ልክ እንደዛው ማለት ነው። ኢንዶጂነስ ካቲኮሎሚን የምንላቸው ደግሞ ድራጎች አሉ። ኤፒኔፍሪን፣ ኖርኤፒኔፍሪን፣ ዶፓሚን ብለን በሶስት አይነት ድራጎችን እናገኛለን። ይሄኛው ያው ብለድ ፕሬሸር ላይ የሚፈጠረው ነገር ነው። ኢንክሪዝ ነው የሚያደርገው አርትሪት፣ እንደገና ቫሶ ኮንስትሪክት ያደርጋል፣ እንደገና ቢፒ ሳይስቶሊክ ኢንክሪዝ ያደርጋል፣ ፕሪፌሪያል ሬዚስታንስ ዲክሪዝም እሱም እንደዚሁ ማለት ነው። ፋርማኮሎጂካል ኢፌክት ኢንክሪፍሪን ቫሶኮንስትሪክሽን ኦፍ ያደርጋል፣ ደሊት ያደርጋል ብለድ ቬዝል። ካርዲያክ ላይም እንደዚሁ ኢንክሪዝ ነው የሚያደርጉት፣ ካርዲያክ አውትፑት፣ ሀርት ሬት፣ ካርዲያክ ኤፊካሲ፣ እንደዚህ ሌሎችም ኢንክሪዝ ያደርጋሉ ማለት ነው። ስሙዝ መስል ላይ ስንመለከት ጂአይ ስሙዝ መስል፣ እንደገና ዩትራይን ስሙዝ መስል፣ እነዚህ ሁሉ የተለያዩ የሆነ የራሳቸው የሆነ ኤፌክቶች አሉ ማለት ነው። ሪላክሴሽን ዲው ቱ ዘ ፖዝ፣ አልፋ ኢንድ ቤታ፣ ስቶማች ሪላክስ፣ እነዚህ የተለያዩ የሆኑ ኤፌክቶች አላቸው ማለት ነው። ስለዚህ ስሙዝ መስል ላይም እንደዚሁ ማለት ነው። ሪላክስ ያደርጋል ዩሪነሪ ብላደር ኮንትራክት እንደዚሁ ማለት ነው። ሬስፓራቶሪ ኤፌክት ላይም እንደዚሁ ብሮንኮ ዳይሬት ዲክሪዝ ብሮንኮ ሴክሬሽን፣ ሲኤንኤስ ላይም ብለድ ብሬን ባሬልን ክሮስ ለማድረግ ዲስ ፖላር ይሆናል ማለት ነው። ሜታቦሊክ ኤፌክትም ኢንሂቢሽን ኦፍ ኢንሱሊን ሴክሬሽን ቢኮዝ ኦፍ አልፋ ቱ አጎኒስት ቤታ ሚዲየትድ አክቲቬሽን ግላይኮጄኔሲስ ኤፌክት ኦፍ ላይ ሜድሬሲስ ይፈጥራል። ዲክሪዝ ኢንትራኦኩላር ፕሬዠር ማለት ነው። ፋርማኮካይነቲክሊ እንመለከት። ፋርማኮካይነቲክሱን ስንመለከት ኦራሊ ኢት ኢዝ ኖት ኤፌክቲቭ በት ሰብኩቴነስሊ ስሎ አብዞርቬሽን ኢት ኢዝ ፖሲብል በት ኢት ኢዝ ኖት ስሎ አብዞርቬሽን ሞር ራፒድ አብዞርቬሽን ታውት ኢንትራማስኩላርሊ ማለት ነው። አይቪ ግን ብዙ የትኛውም ድራጎች አይቪ ብዙ ጊዜ ጥሩ ከምንላቸው ሩት ኦፍ አድሚኒስትሬሽን መካከል አንዱ ነው። ኢመርጀንሲ ኮንዲሽን ግን የምንወስዳቸው ድራጎች ናቸው። ኢንሃሌሽን ኢዝ ሮዛል ቱ ፕሮዲስ ሎካል ኢፌክት፣ ሎካል የሆኑ ኢፌክቶች የምንጠቀመ ነው። ሜታቦሊዝም ሂፓቲክ ምናምን እንደዚህ ያለው ሜታቦላይዝ አድርገው የሚሰሩ ሜታቦሊዝም አድርገው ሊሰሩ የሚችሉ ሂፓቲክ ምናምን አይነት ወዎች ማለት ነው። ስለዚህ አድቨርስ ኢፌክቶች ሬስትለስ፣ ትሮፒንግ፣ ሄዴክ፣ ቱመር፣ ፓልፒቴሽን እነዚህ አንጃይና፣ ሜንዲስ፣ ኮነሪ እነዚህ እንትኖች አድቨርስ ኢፌክት ከምንላቸው መካከል ናቸው። ቴራፒቲክ ዩዝ እንመለከት። አዝ ኢት ኢዝ አኒፍላክሲስ ሾክ አለ። አኒፍላክሲስ ሾክ ኢፒኔፍሪን ከሚጠቅሙ ክሊኒካል ዩዝ አመካከል አኒፍላክቲክ ሾክ አንዱ ነው። ሌላው ደግሞ ፎር ዘ ሎካል አነስቴቲክ ፐርፐዝ እንጠቀማለን። ሌላው ደግሞ ካርዲያክ ሬቲማ በሚኖርበት ካርዲያክ አሬስት በሚሆንበት ጊዜ እንጠቀማለን። ሌላው ያው ብሊዲንግ በሚኖርበት ጊዜ እንደ ሄሞስታቲክ የምንጠቀመው ነው። ኢንትራኦኩላር ፕሬዠር ምንድክስ ለማድረግም እንደዚሁ ኦፕን አንግል ግላኮማ ለምንትን ለማድረግ የምንጠቀመው ነው። ስለዚህ ኢፒነፍሪ ለእነዚህ ጥቅሞች ሁሉ የምንጠቀምበት ነው ማለት አንፍሌክሲክ ሾክ እንደ ፎር ሎካል አነስቴዥያ እንደ ካርዲያክ ለልብ ካርዲያክ በሚኖርበት ጊዜ ኖዝ ሄሞስታቲክ ለማድረግ እንደገና ደግሞ ኢንትራኦኩላር ፕሬዠርም ዲክሪዝ ለማድረግ የምንጠቀመው ዌይ ኦፍ ድራግ ነው ማለት ነው። ኖርኤፒኔፍሪን ልክ እንደ ኤፒኔፍሪን ተመሳሳይ የሆነ ኤፌክቲቭ የሆነ እንትን አላቸው። ኢኩዌሽኑ እንደዚሁ ተመሳሳይ የሆነ ነው ማለት ነው። ካርዲዮቫስኩላር ሲስተም ላይ ልክ እንደዛኛው ያው ኦራሊ ኢንኤፌክቲቭ ነው፣ ፑር አብዞርቬሽን ፍሮም ሰብኩቲያነስሊ ነው ማለት ነው። ሌላው ዶፓሚን ነው። ዶፓሚን ስናገኝ ደግሞ ምንድን ነው ዶፓሚን ካርዲዮቫስኩላር አክሽን አለው። ሪሊዝ ኒውሮፒኔፍሪን ያደርጋል አድነጂክ ላይ ኢንታክትም የሚያደርግበት አልፋና ቤታ አድነጂክ እንትኖች አሉት። ሎ ሬት ምንላቸው አሉ ዶፓሚኖች ዲዋን ዲቱ እስከ ፋይቭ ድረስ አለው ማለት ነው። ሞር ሲኒስ ጋር ያው ሪሊዝ ብሌብሬ ባሬንን ሪሊዝ አሚን ፓስ ስለሚያደርግ ማለት ነው። ስለዚህ ሃይ ሬት ዲፊዥን አለው ቤታ ዋን ላይ ፖዚቲቭ ኢኖትሮፒ ሪሊዝ ኒውሮፒኔፍሪን እንደገና ኢንክሪዝ ሳይስቶሊክ ቢፒ ማለት ነው። ክሊኒካል ዩዙ ዶፓሚን የምንጠቀምበት ክሊኒካል ዩዝ ምንድን ነው? ሴቨራል ኮንጀስቲቭ ሄርት ፌለር በሚኖርበት ጊዜ ዶፓሚንን እንጠቀማለን። ሌላው ደግሞ ትሪትመንት ኦፍ ካርዲዮጄኒክ ኢንሴፕቲክ ሾክ ማለት ነው። ሞርሊ
ካርዶች ካርዲያክ ለሆኑ ነገሮች ክሊኒካሊ የምንጠቀመው ሴቨራል ኮንጀስቲቭ ሄርት ፌለር ለሆኑ ነገሮች የምንጠቀምበት ድራግ ነው ማለት ነው። አድቨርስ ኢፌክቶች የተለያዩ ናቸው። እዚህ ጋር ኖዣ፣ ቮሚቲንግ፣ ታይካርዲያ እነዚህ ድራጎች ናቸው ማለት ነው። ቤታ ዋን አድሬናርጂክ ድራጎችን እንመለከት። ቤታ ዋን አድሬናርጂክ አጎኒስቶችን ስንመለከት አሶ ፕሮትሬኖል እናገኛ። አሶ ፕሮትሬኖል የሚለው ድራግን ስናይ ይሄኛው ድራግ ናን ሴሌክቲቭ ቤታ ሪሴፕተርስ ድራግ ነው። ዚስ ቤታ አጎኒስት ድራግ ከሚባሉ መካከል አንደኛው ነው ማለት ነው። ቤታ አድሬናርጂክ አጎኒስት ከምንላቸው መካከል ነው እና ፋርማኮሎጂካል ኢፌክቱ የተለያየ ቢሆንም እዚህ ጋር ሞስትሊ ግን ፋርማኮሎጂካል ኢፌክቱ የተለያየ ነው። ስሙዝ መስል ላይ ሪላክስ ያደርጋል። ቶክሲሲቲ እንደዚሁ አድቨርስ ኢፌክቶችም አሉ። ፓልፒቴሽን፣ ታኪካርዲያ፣ ሄዴክ፣ ፍላሽንግ ኮመን እንደዚህ እንትኖች አሉ። ቴራፒቲክ ዩዙ ፎር ዘ ብሮንኮስፓዝም ነው። ለብሮንኮስፓዝም እና ለ ሶፕሬትሮኒው ለአስማ እንጠቀማለን። ኤመርጀንሲ ወይ ስቲሙሌት ሄርት ሬት ፔሽንት ብራዲካርዲያ ኦር ለአስማ የምንጠቀመው ነገር ማለት ሶፕሬትሮን ኢትዝ ቤታ አድሬናርጂክ አጎኒስት ከምንለው ድራግ መካከል ነው ማለት። ሌላኛው ቤታ አድሬናርጂክ አጎኒስት ከምንለው መካከል ደግሞ ዶፒሩሚን ነው። ዶፒሩሚን ኢትዝ ሪላቲቭሊ ቤታ ዋን ሴሌክቲቭ የሆነ ድራግ ነው። ቤታ ዋን ሴሌክቲቭ የሆነ ድራግ ነው። ኖርፒነፍሪን ሪሊዝ ያደርጋል። እንደዚህ አለ። ከፋርማኮሎጂካል ኢፌክቱም እንደዚሁ እዚህ ጋር እንዳለው ነው። ሞረኛ ቴራፒቲክ ዩዙ እንመለከት። ቴራፒቲክ ዩዙ ካርዲዮጂኒክ ሾክ የምንጠቀም ነው። ካርዲያክ ሄርት ፌለር በሚኖርበት ጊዜ ልክ እንደነ ዶፓሚን አይነት እንትን ነው ማለት ነው። ዶፒኖሚን ኦር ቤታ ዋን አድሬናርጂክ አጎኒስት ድራግ ማለት ነው። ሌላው ሴሌክቲቭ ቤታ ቱ የምንላቸው ድራጎች ደግሞ ቤታ ቱ ላይ ደግሞ የምናገኛቸው ተርቢትሊን የምንለው ድራግ አለ። የተለያዩ አሉ። አልቡትሮል፣ ሳልሜትሮል፣ ሪቶፕሮኒን ብዙ አይነት ድራጎች አሉ። ተርቢትሊን የምንለው ድራግ ቴራፒቲክሊ የምናገኘው ሎንግ ተርም ትሪትመንት ኦብስትራክሽን ኤርዌይ ላይክ አኪዩት ብሮንኮስፓዝም ኦር ኢመርጀንሲ ትሪትመንት ስታተስ ኦር ኮንትሮል ፐርማቹር የሆኑ እንትኖች የምናገኛቸው እንትኖች አሉ። ሞር ከካርዲያክ ላይ የሚገናኝ ነው። ቢኮዝ ኢት ኢዝ ቤታ ቱ ለምን ከላንግ ጋር የሚገናኝ ነው። ኢት ኢዝ ብሮንኮስፓዝም ነው። ስለ ብሮንኮስፓዝም የሆኑ እንትኖች የሚጠቅመን ነው ማለት ነው። አልቤትሮልም አለ እዚህ ጋር። አልቤትሮ ፋርማኮሎጂካል ፕሮፐርቲ ከኢንዲኬሽን ተመሳሳይ ነው ከተርቡትሊን ጋር። ኢት ኢዝ ብሮንካይላችንን ዳይሬት ለማድረግ የምንጠቀምበት ድራግ ነው ማለት ነው። ሞስትሊ ኢት ኢዝ 50 ሚኒትስ ሚበርግ በሶስት እንደዛ ይሰራል ማለት ነው። ሜታፕሮኒየም አለ እሱም ልክ እነዚህ እንደ አልቤትሮ እና ተርቡትሊን ሎንግ ተርም ትሪትመንት ኦፍ ኦብስትራክሽን ኦፍ ኤርዌይ ዲዚዝ ለአስማ ኦር ትሪትመንት ኦፍ ብሮንኮስፓዝም ለብሮንኮስፓዝም የምንጠቀመው ድራግ ነው ማለት ነው። ሌላው ሰልሜትሮል አለ። ሰልሜትሮል ኢትስ ስሎ ኦንሴት ነው ያለው ልክ እንደዛ። እሱም እንደዚህ ናክቹናል እንትን ለሆነ ብሮንኮ እንትን የሚጠቀመ ነው። ሬቱድሪን አለ። ኢትስ ፍርማቹ ላይብር ነው ኢንትራቬንሽን የምንጠቀመው። የተለያዩ እዚህ ጋር ተመሳሳይ የሆኑ እንትኖች አሉ ማለት። ስለዚህ ሞር ክሮኒክ የሆነ አስማ አሁን አኪዩት ለሆነ አስማ የምንጠቀመው ሜታፕሮትሪኖል አለ፣ አልቤትሮል አለ እና አልቤትሮን እና ሜታፕሮትሪኖል አኪዩት ለሆነ አስማ የምንጠቀም ሲሆን ክሮኒክ ለሆነ አስማ ደግሞ ሳልሜትሮልን እንጠቀማለን ማለት ነው። ኢትስ ቤታ ቱ አድሬናርጂክ አጎኒስት ድራጎች ናቸው። ሌላው ሴሌክቲቭ አልፋ ዋን አድሬናርጂክ አጎኒስቶችን እንመልከት። ሴሌክቲቭ አልፋ ዋን አድሬናርጂክ አጎኒስት ከምንላቸው መካከል ደግሞ ፊኔሊፍሪን አለ። ፊኔሊፍሪን ኢትስ ጎዝ ማርክድ አርቴሪያል ቫሶ ኮንስትሪክት የሚያደርገው አልፋ ዋን ቫሶ ኮንስትሪክት ስለሚያደርግ ማለት ነው። ኢትስ ዱ ቱ ናሳል ዲኮንጀስታንት ኤንድ ኢትስ ማይድሬቲክ ማለት ነው። እና ሞር ማይድሬሲስ ለማድረግ የምንጠቀምበት ድራግ ነው። ይዞ ሌሎችም ድራጎች አሉ አክቹሊ። ስለዚህ አልፋ ዋን ድራጎች አልፋ ዋን ድራግ ኢትስ ናሳል ዲኮንጀስታንት ኤንድ አስ ማይድሬቲክ ማይድሬሲስ ለማድረግ የምንጠቀም እና እንደገና ናሳል ዲኮንጀስት ለማድረግ ፌኔሊፍሪን ኦር አልፋ ዋን አድሬናርጂክ አጎኒስት እንጠቀማለን ማለት ነው። ፌኔሊፍሪን ማለት ነው። ሌላው አልፋቱ ላይ የተለያዩ ድራጎች አሉ አክቹሊ። ለምሳሌ ክሎኖዲን አለ። ክሎኖዲን ኢዝ አክቲቬት ሴንትራል አልፋቱ አድሬናርጂክ አጎኒስት ሪዲዩስ ሲምፓታቲክ አውትፍሎ ቱ ፕሪፌራል ኦልሶ ሪአክቲቭ ፕሪፌራል ፕሪሲናፕቲክ ላይ የሚገኘው አልፋቱ አድሬናርጂክ አጎኒስት ስቲሙሌት ያደርጋል ፓራሲምፓታቲክ አውትፍሎን አይቪ ወይ ነው የምንወስደው። አኪዩት ራይዝ ቢፒን እንደዚሁ እንትን ይሄዳል። ስለዚህ ቴራፒቲክ ዙ የአልፋቱ እንትን ሚልድ የሆነ ሃይፐርቴንሽንን ትሪት ለማድረግ የምንጠቀም ነው።
አልፋቱ አርነጂክ አጎኒስት እንደላችሁ እንትኖች ትሪትመንት ኦፍ ሃይፐርቴንሽን ነው ማለት ነው። ስለዚህ አድቨርስ ኢፌክቶች አሉት፣ ድራይ ማውዝ፣ ሳዴሽን፣ ሴክሹዋል ዲስፋንክሽን ማለት እንደዚህ እነዚህ ነገሮች አድቨርስ ኢፌክቶች ናቸው። አፕራክሎኖዲን የሚባል አለ። አፕራክሎኖዲን ወይስ ተመሳሳይ ነው but is not blood brain barrier አልፍ ይሄኛውም ልክ ሾርት ታይም ኦፍ ግሉኮማ ነው። እንደገናም ደግሞ ሌሎች ፕሪቨንት የሚያደርግባቸው ኢሊቬሽን ኦፍ ኢንትራኦኩላር ፕሬሸር አፕራክሎኖዲን ማለት ነው። ፕሪሞኖዲን የሚባል አለ። እንደገና ሲሚላርቱ አፕራክሎኖዲን ጋር ግኑፋንሲ የሚባል አለ። እንደገና እንደዛኛው ተመሳሳይ የሆነ ነገር ነው፣ ድራግ ነው ማለት ነው። እዚህ ጋር ግኑባይንስ እና ግኑፋንሲ ነው ክሎዝ ሪሌትድ ኬሚካል ኤንድ ፋርማኮሎጂካል ግኑባይንስ half life the adverse effect of ተመሳሳይ የሆነ ክሎኖዲን ከተመሳሳይ የሆነ adverse effect አለው ማለት ነው። ሌላው አልፋ ሜታይል ዶፓ አልፋ ሜታይል ዶፓ ኦልሶ አልፋ 2 አጎኒስት ድራግ ነው ማለት ነው። ስለዚህ እነዚህ ድራጎች ሃይፐርቴንሽንን ለመቆጣጠር እና እንደገና ደግሞ የኖርፒነፍሪንን ዲክሪዝ ለማድረግ የምንጠቀምበት ድራግ ናቸው ማለት ነው። አልፋ 2 አድረናጂክ አጎኒስት ምንላቸው ማለት ኢት ኢዝ ዩዝ ትሪትመንት ኦፍ ሃይፐርቴንሽን እንደገና ሌሎች ኖርፒነፍሪን ሪሊዙን ዲክሪዝ ለማድረግ የምንጠቀመው ነው። አድቨርስ ኢፌክቶቹ ሳዴሽን፣ ራይሞስ፣ ብራዲካርዲያ እነዚህ ናቸው ማለት ነው። ኢንዳይሬክት አክቲንግ ሲምፕቶ ሜሜቲክ ምንላቸው ደግሞ አሉ። ኢንዳይሬክትሊ የምንታገኛቸው ለምሳሌ አምፊታሚን አለ። አምፊታሚን ኢትዝ ሲኒስ የሆነ ኤፌክት እንትኖችን ኮንትሮል የሚያደርግልን ድራግ ነው። ኢትዝ ሚዲየትድ ባይ ሪሊዝ ኦፍ ባዮጂኒክ አማይን ፍሮም ዜር ስቶሬጅ ሳይት ኦፍ ነርቭ ተርሚናልስ ኢፌክተርስ ኢንክሉድ የተለያዩ ሃይሊ ዶዝ አምፊታሚን በምንወስድበት ጊዜ ሲኒስ ላይ በጣም ሳይኮቲክ የሆነ ቢሄቪየር ያመጣሉ። ኢፌድሪን የምንለውም አለ። ኢፌድሪን በጣም ሲኒስ በጣም እንትን የሆኑ ድራጎች ናቸው። ሚክስድ አክቲንግ ኮዝ ሪሊዝ ኦፍ ባዮጂኒክ አማይን ኦር ፍሮም ነርቭ ተርሚናልስ ኤንድ ኦልሶ አክት ኦን ቦዝ አልፋ ኤንድ ቤታ አድረናጂክ ሃዝ ሎንገ ዲሬሽን ኦፍ አክሽን ኢት ኢዝ ኢንዳይሬክትሊ የሆኑ ናቸው ማለት ነው። አዘ ድራጎች አሉ የተለያዩ ሜታሊፊም አምፊቴሚን ሜታሊፊም እንትን ፕሮሚናል የሚባሉ ድራጎች አሉ ማለት ነው። ድራጎች ሌላ ደግሞ እዚህ ጋር አንቲ ዲፕሬሰንት የሆኑ ድራጎች አሉ። ትራይሳይክሊን የሚባሉ ድራጎች አሉ። ኮኬን አለ። እነዚህ በጣም ሀይ የሆኑ ኢንክሪዝ የሚያደርጉ ታኪካርዲያን ኢንክሪዝ የሚያደርጉ ናቸው ማለት ነው። አድረናጂክ አንታጎኒስትን እንመለከት። አድረናጂክ አንታጎኒስት ላይ የተለያዩ ድራጎች አሉ። አድረናጂክ ሪሴፕተርስ አንታጎኒስቶች አልፋ ሪሴፕተር አንታጎኒስት እና ቤታ ሪሴፕተር አንታጎኒስት ብለን እንከፍላቸዋለን። አልፋ አድረናጂክ አንታጎኒስቶች ነን ሴሌክቲቭ፣ ቤታ ሴሌክቲቭ እና ቤታ ዋን ሴሌክቲቭ እና አልፋ ዋን ሴሌክቲቭ እና አልፋ ቱ ሴሌክቲቭ ብለን እንከፍላቸዋለን። ነን ሴሌክቲቭ ላይ እነዚህ ጋር ፊኖክሲቤንዛሚን፣ ፌንቱሎኒየም እዚህ ጋር አልፋው ላይ ደግሞ ፓራዞሲን፣ ዞሲን የምንላቸው ነገሮች አሉ። አልፋ ዋን ላይ አንታጎኒስት ላይ ላስትሊ ዞሲን የሚለውን ነገሮች የምናገኘ ከሆነ ኢትዝ አልፋ ዋን አንታጎኒስት ድራጎች ናቸው ማለት ነው። ሌላውኛው አልፋ ቱ አንታጎኒስት ደግሞ ዩሆንቢን ነው። ዩሆንቢን እዚህ ጋር ምናየው ማለት ነው። እሱም እንደዛው ተመሳሳይ ነው ማለት ነው። ሌላው ሚክስድ ስላችሁ ፌኖክሲ ቤንዜሚን አሉ እዚህ ጋር ነን ሚክስድ ዊች ሚንስ አልፋ ዋን አልፋ ቱ አንድ ላይ የያዘ ማለት ነው። ፌኖክሲ ቤንዜሚን፣ ፌንቱሎኒየም የሚባሉ አሉ። እነዚህ ድራጎች ፌኖክሲ ቤንዜሚን እና ፌንቱሎኒየም ፕሪቬንት የሚያደርጉት ፌክሮሞሳይቶማ የሚባል ዲዚዝ አለ። ፌክሮሞሳይቶማ የሚባለውን ዲዚዝ ፕሪቬንት ያደርጋሉ እነዚህ አድረናጂክ አንታጎኒስት ከሚባሉ ድራጎች ማለት ነው። ሌላው ምንድን ነው አንታጎኒስቶች መካከል ደግሞ ቤታ ላይ ነው። ቤታ ላይ እና ነን ሴሌክቲቭ ምንላቸዋል አንድ ላይ ሚክስ የሆኑ የተለያዩ ናድሎል፣ ፔንቶሎል፣ ሎል የሚል የተለያየ ተመሳሳይ የሆነ ዌቭ ሪኒም አላቸው። ቤታ ዋን ሴሌክቲቭ አለ፣ ነን ሴሌክቲቭ አለ፣ ቤታ ዋን ሴሌክቲቭ። እነዚህ ሎል የሚሉ እንትኖች ድራጎች ምንድን ናቸው? ቤታ ሴሌክት ቤታ ሪሴፕተር አንታ አጎኒስት ድራጎች ቸዋለን ማለት ነው። ስለዚህ እነዚህ ድራጎች ነን ሴሌክቲቭ ፈርስት ጄኔሬሽን፣ ቤታ ዋን ሴሌክቲቭ ሰከንድ ጄኔሬሽን፣ ነን ሴሌክቲቭ ሰርድ ጄኔሬሽን እንላቸዋለን። እንደገና ሪማይንድ ለማድረግ ያክል አልፋ ዋን አንታጎኒስት የሚባሉት ዞሲን የሚል እንትኖች መጠሪያዎች አላቸው። አልፋ ዋን እዚህ ጋር ለምሳሌ ከስንመለከት ፓራዞሲን፣ ቴራዞሲን፣ ዶክሳዞሲን፣ አልፎዞሲን፣ ቴምሶሲን፣ ቴምሶሊን፣ ኢንድሮሙኒ እንደዚህ አይነት ነገሮች አሉ። አንዳንዶቹ ግን ያው ዞሲን ላይሆኑ ይችላሉ። አክቹዋሊ አልፋቱ ዩሆምቢን አለ
አለ እንደገና ናን ሴሌክቲቭ አልፋ 1 አልፋ 2 ደግሞ ፊኖክሲቢንዛሚን ፒንትሮኒም እነዚህ እንዳለ ቀደም እንዳልኳችሁ ፌክ ክሮሞሳይቶማል ለሚባል ዲዚዝ የሚጠቅሙ ናቸው ናን ሴሌክቲቭ አልፋ ሪሴፕተር አንታጎኒስም እንላቸው ማለት ነው ቤታ ሪሴፕተር ላይ ናን ሴሌክቲቭሊ ፈርስት ጄኔሬሽን ምሳሌ ናድሎል ፌኖቡትሎል ፔኒዲሎል ፕሮፕራኖል ቲሞሎል እነዚህ ናን ሴሌክቲቭ ከምንላቸው መካከል ናቸው ቤታ ሴሌክቲቭ ደግሞ ከምንለው አሲቡትሎል አቴኖሎል ቢስፕሮሎል ስሞሎል ሜቶፕሮሎል ምንለው አለ እንደገና ናን ሴሌክቲቭ ሰር ጄኔሬሽን ኦር ሰርቲሮሎል ካርቢዶሎል ብሩክሎዶሎል ላፕቶሎል ምንለው አለ ቤታ 1 ላይ ደግሞ እንደዚሁ ቤታ ክሶሎል ሴሌፕሮሎል ኒፕሮሎል የምንለው አድነጂክ አንታጎኒስት ይባላሉ ማለት ነው ስለዚህ በዚህኛው ቪዲዮ ላይ ይሄንን ነው ለላችሁም ይችላል ቴንክ ዩ ቬሪ